በመጀመሪያ ለቃለ መጠይቅ እዚህ ድረስ ለመጣው አመሰግናለሁ። ስሞትን እስኪ ይንገሩኝ። እሺ፣ ስሜ ማስታቦተ ነው። ማስታቦተ ማለት በአማርኛም ማስታወተ ማለት ነው። ማለት አንጸባራቂ አይነት ነው ስሙ። አብስትራክት አይነት ነገር ነው። ማስታቦተ ይባላሉ። ሌላው ስም በማውጣት በጣም ይታወቃሉ ይባላል። እስኪ ስለሱ ያጫውቱኝ። አሁን እንግዲህ ያው ከድሮ ግባ ሊጀምርልኝና ውጭ ዜጎች ጋር ተቀምጦ ድሮ ነበር ግባ ያልኩት አለ። ወደ ውጭ ሲሄድ ከመሄዱ በፊት ድሮ ነበር ግባ ያልኩት ሲል እሱን ስም አድርገውት ድሮ ግባ አሉት ነጮቹ። ሁለት ደግሞ ኳስ የሚለው ስም እኔ ነኝ የሰጠሁት። እንዴት ነው? ሽሮ ሜዳ እያለን እየተጫወትን ያለ ቆርቆሮ ነው አካባቢያችን፣ እና ምስማር ነበረው። ቆርቆሮ እንኳ አርጎ ስስል ከዛ ኳስ አልኩት ቀራ። በቃ ብርቅም አይደለም፣ ሌላም ጨምር ነበር፣ ግን ጊዜ ስለሌለን። ዳኝነት እንዴት ጀመሩ? በዳኝነት ያው ሰፈር ውስጥ እድር ውስጥ ጥልቅ ላሉ፣ ዕቁብ ውስጥ ጥልቅ ላሉ፣ ጸብ ውስጥ ጥልቅ ላሉ፣ ብቻ ጥልቅ ብዬ ዳኛሉ፣ ፍርድ ይሰጣሉ። በዛ የተነሳ አድጎ ነው ወደዛ ኢንተርናሽናል ሆኖ ወደ ውጭ ልላክና ላጫውት የቻልኩት ማለት ነው። ጥሩ። ለመጀመሪያ ጊዜ የዳኙት ኢንተርናሽናል ማለት ዓለም አቀፍ ጨዋታ ማና ማን ነበር? ዓለም አቀፍ ጨዋታ እንትን ኮት ድባርና ደቡብ አፍሪካ ነው። ኮት ድባር እንዴት ተባለ ብትል፣ ኮት ካለ ያው ጫማ አለ፣ ሸሚዝ አለ፣ ውስጥ ሱሪ አለ፣ ሙሉ ነገር ሲሆን ኮት ድባር ተባለና እሱ ለሆኑ ፕሮፌሽናል ጨዋታ ያደረግኩትና ያለ ዳኝነት ጥሩ ዳኝነት ያደረግኩበት እና የታወቅኩበት የመጀመሪያ ኢንተርናሽናል ጨዋታ ያደረግኩበት እሱ ላይ ነው ብዬ ገምታለሁ። ጥሩ። እንደው በዳኝነት ህይወቱ የማይረሱት ልዩ ገጠመኝ ካለ እሱን ያጫወት? አዎ፣ ይኖራል። ልዩ ገጠመኝ እንግዲህ ምንድን ነው ስጋጥመኝ፣ እኔ እንደ ገጠመኝ አልቆጥሮም። ምክንያቱም እዛ ውስጥ ራሴን አስገብቼ ነው የሚጫወተውና ዳኝነትም እንዳለ ስህተቶችም እንዳሉ ሆኖ አንድ ጊዜ ከኮት ድባር ጋር ደቡብ አፍሪካ ሲጫወት 32 ጎል ሲያገቡባት አይመጣጠንም ብዬ ናፍቼ ያስቆምኩባት ጊዜ አለ። እሱ ትዝታይ ነው። ሌላው ባለቤቶም አልቢትር ናቸው ይባላል እና ይሄ የሙያ መመሳሰል እንዴት መጣ? ይህ ቂናዊ ዘይቤ ነው። አልቢትር ማለት እንደ አብሪቬሽን አይነት ጥያቄ ነው። አል ማለት ቃል ሲሆን ቢትር ማለት ብትር ማለት ነው እና በብትር ያሳደጓት ባለቤቴ ስለሆነች አልብትር አሉት። ስለዚህ በመሀላችሁ መሳሳብ አለ ማለት ነው? አይ መሳሳብ ሳይሆን መሳሳም ነው ያለው፣ እኛ ጋር ከፍተኛ መሳሳም ነው ያለው። እሱንም ያው ልጆች ፊት ሳይሆን ትንሽ ከገጽ ዞር ዞር ብለን ያው እንደምታውቀው ልጅ ፊት ምን አይጠራም ባል ነገር ተረታል። የዳኝነት ህይወቱ ቤት ውስጥ እንዴት ይንጸባረቃል? አዎ እንግዲህ ያው ግጭት እንዳለ ቤት ውስጥ ያው በኩርኩም ያው በጠረባ እና በካንቴራ ይመታቸዋሉ። ሌላው እዚሁ ጋር ተያይዞ ቤት ውስጥ ለልጆ ቢጫ ቀይ በመስጠት ይታወቃሉ ይባላል። ይህ ምን ያህል እውነት ነው? አዎ ያው እንግዲህ ያው ልምዱ አለ አይደለም እንዴ። ቢጫ ሳጥና ቀይ ልሰጥ ስል ደስ አይለኝም። ቢጫ ማለት ቁንጥጫ ማለት ነው። ቀይ ማለት ያው እንደ ጋጀራ ነው፣ ግን ያው ማስጠንቀቂያ ግን እሰጣለሁ። እንደው በሀገር ውስጥ ከመዳኘትና በባዕድ ሀገር ከመዳኘት የቱን ይመርጣሉ? አንተ ምን አለ መሰለህ፣ ዳኝነት ብዙ ዳኝነት ማለት ቀልድ አይደለም። እዛ እየዳኘ ምርጥ ምርጥ ስድቦች ሀገር ውስጥ አሉ፣ የታሸጉና የታሹ። ከዚህ ሮጠ ቤት ውስጥ ጥልቅ ብለ አንገትም ብሳጥ ደስ ይላል። እና ውጭ ነው እኔ ዳኝነት ደስ የሚለኝ፣ ምክንያቱም እንግሊዘኛ ኔፕ ስለሆንኩ ቢነፋም ቢነፉኝም ምንም አይመስለኝ። ችየው ወደፊት
እቃጥላለሁ የሚል ጉዳይ አለኝ። እስኪ ከሚያስታውሱት ስድብ ማለት እንደው ጥቂቱን ይንገሩኝ። እስካሁን ድረስ ከጭንቅላቴ ውስጥ ማወጣ ፊሽካ ይዤ አንተ ባታታም ምንም አታመጣም አንተ ፋስካላር ስልን በቃ ከዛ ውስጥ ጀምሬ ጭንቅላቴ ውስጥ ዱብ ዱብ ይላል እንደባረዶ። ለው የዳኝነት ህይወቱ በቤት ውስጥ እንዴት ይንጸባረቀ? እንግዲህ ዳኝነትን መሰረታዊ አድርገ ያስኩት ከቤት ውስጥ ነው። ልጆች በሚደባደቡ ሰዓት ዳኝነትን ከዛ ጀምሬ ነው አዳብሬ። ሰፈር ውስጥ ሰዎች ዕቁብ ላይ፣ እድር ላይ፣ ድብድብ ላይ ጥልቅ ብዬ እናፋሉ እዳኛሉ። ከዛ ጀምሮ እድገቱ ያደጋ ውስጥ ተዳበረ በቃና ወደ ይህንን ፕሮፌሽናል ጨዋታ ምላጫወት ጀመረው። መሰረቱ ይሄ ነው። ከቤት ውስጥ እስከ ላይ ዳርሶ ነው። እንደው እንበልና ኢትዮጵያ ለፍጻሜ ደርሳ እንደው እርሶ ቢዳኙ ምን ይሰማውታል? ባይደርስ ይሻላል። ምክንያቱም የኔ ራሴ የሆነ ጉዳይ አለኝ። ማለት እንዴት ማለት ነው? አትድረስ ማለት እኔ ነፍስና ስጋዬ ሁለት ቦታ ተባጭቆ ወይ ከጨዋታው ሳልሆን እንደ ኢትዮጵያዊነቴ እናስባለሁ። እንደ ኢትዮጵያዊነቴ እዳኛለሁ። እንደ ኢትዮጵያዊነቴ ልሳደብ ሁሉ ይችላሉ። እንደ ኢትዮጵያዊነቴ ልጋፉኝ ይችላሉ። ስለዚህ እኔ በእኔ በኩል ይድረሳትና ባይደርሳት ይሻላል። ምክንያቱም እኔ ተጨናቂና ተጨማቂ ነኝ የሚል ግምት አለኝ። እኔ በመጨረሻ የሚሉት የሚያስተላልፉት ነገር ካለ? በመጨረሻ ሌላው የሚፈልገው ነገር ምንድን ነው? ተጫዋቾቹ ይበልጥ እየተጫዋወቱ እስከ መጨረሻ ድረስ አንዳኛ አንዳኛ ወጥተው እኔም ዳኛ ሆኜ እኔም ታዛቢ ሆኜ እኔም ታዳሚ ሆኜ እቺን ሀገር በኳስ እንደናፈቀን ማየት ነው የምፈልገው። ምክንያቱም እቺ ሀገር በኳስ 31 ዓመት ሙሉ ወፍ የለም፣ ጨዋት ብቻ ነው። ስለዚህ 31ኛው ላይ ደርሰናል። ቢያገኙም ባያገኙም ቢጠቀሙም ባንጠቀምም ለውጭ መታየታችን ራሱ ብርቅና ድንቅ እንደሆነ ገምታለሁ። እግዚአብሔር መድኃኔዓለም እዛ ላይ ባደረሰን ሁላችንም ደስ ይለኛል። መጨረሻ ማስተላልፈው ነገር ኤሌክትሪክ ነው። እንደው በድምፅ አይታሙም ይባላል፣ እንደው ድምፅ ያንጎራጉራሉ ይባላል። እስኪ እንደው ለተመልካቾቻችን ሁለት ስንኝ የምትሆን ዜማ ቢያንጎራጉሩል። አዎ፣ አንዳንድ ጊዜ እንደዚህ ባዳኝነት ላይ አልፎ አልፎ እያሰራው ፊሽካም ይዤ ይጎረጉራሉ እና ምንድኑ ምታል ጎመጉሞ ይላሉ። ያላወቀ አለቃ እና ምንም አይልም ድምፅ ለምንም አይሰጥም የሚል ሰዎች ብዙ አሉ። ለምን ክር አታወጣም ዝም ብለ ክርር ከምትል ክር አወጣ የሚሉ ሰዎች አሉ እና ሞክራሉ። አራ ባቴ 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 ካንዳሌዮ አረጋው ያሜ ሞካ ዳራርባ ሴታኝ እንዳዚ ብዬ ጎረጉራሉ በቃ። በጣም አመሰግናለሁ ለነበረን ቃለ መጠይቅ። እኔም በጣም አመሰግንም እንግዲህ ያው ስለ ጨቃጨቃኝ ማለት ነው።